የኢትዮጵያን የሎጎ አሰራር ችግር ምንድን ነው ወደሚለው ስንመጣ የኢትዮጵያ የሎጎ አሰራር ችግር ምንድን ነው ወደሚለው ስንመጣ እንግዲህ አንደኛ ኢትዮጵያ ውስጥ በባለሙያ ያለመሰራት ችግር ነው። የግራፊክስ ባለሙያ ሙያ ባላካበቱ ሰዎች ይሰራል ሎጎ። ዝም ብሎ ፎቶሾፕ ስለቻለ ሰው ፎቶሾፕ ላይ ገብቶ ሎጎ ይሰራል። እንግዲህ በኋላ ላይ የትኛው ሶፍትዌር ላይ ሎጎ መስራት እንደምችል ገለጻ አደርግላችኋለሁ። ነገር ግን ፎቶሾፕ ላይ ሎጎ አይሰራም። መሰራት ያለበት የሎጎ መስሪያ ሶፍትዌሮች ሌሎች አሉ፣ ቬክተር የሆኑ ላይ ማለት ነው። ምክንያቱም ፎቶሾፕ ቬክተር ስላልሆነ ፒክስል ቤዝድ አፕሊኬሽን ሶፍትዌር ስለሆነ ወይም ደግሞ ራስተር ኢሜጅ ስለሆነ ፎቶሾፕ ላይ ሎጎ እንዲሰራ አይመከርም። ሶ ሰው ምንድን ነው የሚያደርገው? ፎቶሾፕ ስለቻለ ፎቶሾፕ ላይ ይሰራል። ይሄ ስላልሆነ ማለት ሶ በባለሙያ ያለመሰራት ችግር ነው። ግራፊክስ ባለሙያ ያልሆኑ ሰዎች ወይ ወርድ ላይ ወይ ፐብሊሸር ላይ ገብተው ምን ይሰራሉ ማለት ነው? ሎጎ ይሰራሉ ማለት ነው። ይሄ ልክ አይደለም። የሚሰራው ሎጎ መነሻ ሀሳብ ጥራት አለመኖር፣ ሎጎ ደሪቬሽን የሚባለው መነሻ ሀሳቡን ሳንይዝ የሀሳብ ሳይኖር ዝም ብለን ፍሮም ዘ ስክራይ ዝም ብለን አእምሯችን እንዳመጣ ድራይቨር የምንስለው ስዕል ወይም የምንሰራው ስራ ማለት ነው። ሎጎ ደሪቬሽን መነሻ ሀሳብ ቢኖረው ጥሩ ነው። የድርጅታችን ስራዎች እና የተለያዩ መገለጫዎች በብዙ መንገድ እንዲገለጹልን ከመፈለግ አንጻር ብዙ ነገሮችን የመሰብሰብ እና ይገልጽልኛል ብለን ማጠራቀም እንግዲህ ይሄ በጣም በጣም ኢትዮጵያ ውስጥ ተስፋፍቶ ያለ ማለት ነው። አንድ ድርጅት ወይም አንድ ሎጎ የሚያስፈልገው አካል ድርጅቱ በብዙ ነገር እንዲነገርለት ይፈልጋል፣ በአንድ ጊዜ ማለት ነው። በቴክስትም በሼፕም እንደገና ደግሞ በተለያዩ ነገሮች አንድ እንዲገለጽ ስለሚፈልግ ብዙ ስሞችን መቀየር በአማርኛም በእንግሊዝኛም በቋንቋዎች በተለያየ ነገር እንዲነገርለት ስለሚፈልግ ሎጎን ቃላት ማብዛት፣ ሼፖችን ማብዛት፣ የተለያዩ አይከኖችን ያመጡ ማጠራቀም። ሌላኛው በሪሰርች አለመሰራት፣ ምንም ጥርጥር የለው። ኢትዮጵያ ውስጥ በቃ ገበያ ጥናት አናደርግም፣ ሪሰርች አናደርግም። ይሄ ነገር በሌላ አካል ተይዟል ወይ አልተያዘም ወይ አዲስ ነው ወይ የሚለው ነገር ሪሰርች ስለማንሰራ ይሄ ችግር ያጋጥመናል። ሌላኛው ትክክለኛ የሶፍትዌር መሳሪያ ሶፍትዌር አለመጠቀም ችግር ለጥናት ማነስ መዳረግ ይላል። ይሄ ቅድም ላይ በደንብ አብራርቸዋለሁ። ትክክለኛውን ሶፍትዌር የትኛው ነው የሚለውን ወደፊት ስለማስቀምጥላችሁ እዛ ላይ ያን ሶፍትዌር በመጠቀም መስራት ትችላላችሁ ማለት ነው። ሌላኛው የሚሰራው ሎጎ በተለያየ መጠን ማለትም ለተለያዩ የሶሻል ሚዲያ በመጠን በመጠናቸው በአማራጭ ያለመቅረብ ችግር ነው። ቅድም ለማቅረብ ሞክሬያለሁ። ስኬላቢሊቲ ብለን ወይም ደግሞ እንደፈለግን በመጠናቸው ያለማግኘት ችግር ያጋጠመናል፣ ለምንሰራው ሎጎ ማለት ነው። ሌላኛው ለምሳሌ ለፌስቡክ፣ ለዌብሳይት፣ ለቢዝነስ ካርድ፣ ለማስታወቂያ እና ለተለያዩ ምርቶች በመጠን በመጠናቸው አዘጋጅቶ አለማቅረብ። አንድ ብቻ ሎጎ እንሰራለን፣ ከዛ በኋላ ለፌስቡክ ምን አይነት ሎጎ ይሁን ለቢዝነስ ምን ይሁን ሳይዙን መጠነን አለማስቀመጥ፣ ይሄ ሌላኛው ችግር ነው ማለት ነው። ሜክ ሊስት ኦፍ ዌር ዘ ሎጎ ዊል ቢ ዩዝድ፣ ሎጎ ቫራይቲ፣ ሎጎን የት እንጠቀማለን የሚለውን የላይኛው ነው። ሳይን ኤንድ ባነርስ፣ ዌብሳይት አይከንስ፣ ፕሮዳክት ፓኬጂንግ፣ አድቨርታይዝመንት፣ ሶሻል ሚዲያ ፕሮፋይልስ ኤንድ ባነርስ፣ ቢዝነስ ካርድስ፣ ካምፓኒ ሌተር ሄድስ፣ ኢንቮይስስ፣ ኢንተርናል ዶክመንትስ፣ ኢሜይል ማርኬቲንግ ካምፓኒስ፣ ማርኬቲንግ ስዋግስ፣ ፔንስ፣ ሸርትስ፣ መግስ፣ ኢትስ። ለእነዚህ ነገሮች አዘጋጅተን አለማስቀመጥ። እስክርቶ ላይ እንዴት እንሰራለን? ቲሸርት ላይ፣ ኩባያ ላይ፣ ለተለያዩ ኢንቮይስ ወይም ደግሞ ኢንተርናል ዶክመንቶችን ለምናዘጋጅ እዛ ግዛጋ ላይ ምን ቦታ ላይ መቀመጥ አለበት ብለን እሱን አዘጋጅተን ያለማቅረብ ችግር ይኖራል ማለት ነው። ሌላኛው ክፍያ ላለመክፈል ሲባል ከተለያዩ ድረገጽ ወይም ጎግል ላይ ፈልጎ ማቅረብ፣ ማንም ፈልጎ አያገኝብኝም በሚል ሌላውን አካል ለማጭበርበር መሞከር ነው። ይህ በጣም ኢትዮጵያ ውስጥ በብዙ ሎጎ ኤግዛምፕል አድርገን መውሰድ እንችላለን። እንግዲህ ሌላው አካል ማንም አያገኝብኝም ማንም ያቀብኝም ብለን የሌላ ድርጅት አርማ ሌላኛው የሌላ ድርጅት አርማን አስመስሎ ወይም ቀለል ያለ ማሻሻያ ጨምሮ ማቅረብ ሰርችድ ፍሮም ጎግል። እዚህ ጋር ተመልከቱት፣ የምናውቀው አዋሽ ባንክ ከኩዊክ ሀውተን ጋር ምን ያክል ቀረቤታ ተመሳሳይነት እንዳለው መመልከት ትችላላችሁ። የከለር የሼፑ ኦልሞስት ዘሴም በሚባል ደረጃ ተመሳስሎ ቀርቧል ማለት ነው። ይሄ ጥሩ አይደለም። እንደዚህ አይነት ሎጎ ባይሰራ ጥሩ ነው፣ ባይመሳሰል። እንግዲህ እዚህ ጋር ኔጌቲቭ ስፔሱ የተወሰነ ልዩነት አለው። ከዛ ውጭ ከታች ያለው ቀለም ከላይ ያለው ቀለም አንድ አይነት ነው፣ ምንም ልዩነት የለውም። በቃ ሶ ቀለል ያለ ማሻሻያ ጨምሮ ነው ያመጡት። ይሄ ልክ አይደለም። እንደዚህ አይነት ስራ ባይሰራ መልካም ነው ማለት ነው።
የተለያዩ የውጭ ድርጅቶችን አርማ ቀለል ያለ ማሻሻያ ጨምሮ ወይም አመሳስሎ ማቅረብ፣ ይህም ሌላኛው ድርጅት ነው። እንግዲህ ኦሬስታድስ የሚባል የውጭ ድርጅት የዛ ሎጎ ቀጥታ ህብረት ባንክ፣ እንግዲህ የኛ እንደምታውቁት ህብረት ባንክ ቅርብ ጊዜ ነው ሎጎ የቀየረው፣ የሚገርማችሁ ቅርብ ጊዜ ማለት ነው። ግን ማንም ፈልጎ ያገኝብን በሚል ቸልተኝነት ሳያውቁ ይሁን አውቀው ይሁን አይታወቅም፣ ይሄ ከላይ ኦሬስታድስ የሚባለው ሎጎ ቀጥታ ነው የተጠቀሙት። ቀጥታ ምንም ነገር የቀየሩት ከለር ብቻ ነው። እነሱ በእንግሊዝኛው በግራ በኩል አስቀምጦታል፣ በአማርኛው ደግሞ በቀኝ በኩል አምጥተውታል። ሶ ተመልከቱ እንግዲህ ኢትዮጵያውያን የሎጎ አሰራር ችግር ምን አይነት ይዞብን እንደሚመጣ ማለት ነው። እንግዲህ አስቡት፣ ይሄ ትልቅ ባንክ ነው፣ ትልቅ ድርጅት ነው። በዚህ መልኩ እንግዲህ ወይ ከፍሎ አሰርቶትም ሊሆን ይችላል፣ ራሳቸው ማሰርቶት ሊሆን ይችላል። እንግዲህ እንደዚህ አይነት የተመሳሰለ ነገር ባይሰራ ለሀገራችን ጥሩ ነው ማለት ነው። እንግዲህ አስቡ ኢሜጃችን ምን ያህል እየተበላሸ እንደሚሄድ፣ ውጮች ሲያዩት ምን ያህል እየናቁን እንደሚሄዱት ከዚህ ማየት እንችላለን ማለት ነው። ሌላኛው ለምሳሌ ያክል የሎጓቸውን ችግርና ሪብራንዲንጋቸው የተወሰኑት እንመልከት። እንግዲህ አንዳንድ ጊዜ ያው ባለፉት ሪብራንዲንግ ላይ የተወሰኑ ለማየት ሞክረናል። እዛ ላይ የሎጓችንንና የሪብራንዲንጋችንን የተወሰኑ ሪብራንድ ስናደርግ ስንቀይር ደግሞ ስናሻሽለው ያለብን ችግር ለማየት እንሞክር ማለት ነው። እንግዲህ ኢትዮጵያን ሺፒንግ ኤንድ ሎጂስቲክስ ሰርቪስ ኢንተርፕራይዝ የሚባለው የኢትዮጵያ አሁን ላይ ይህን ስም የያዘው መጀመሪያ ላይ ኢትዮጵያን ሺፒንግ ነበር፣ በኋላ ላይ ኢትዮጵያን ሺፒንግ ኤንድ ሎጂስቲክስ ሰርቪስ ኢንተርፕራይዝ ተብሏል። ዘ ሪብራንዲንግ ኢግኖርስ ዲስቲንግዊሽንግ ኦፍ ሰርቪስ ኤንድ ዲፓርትመንትስ። እዚህ ጋር ሁለት አይነት ሎጎ እናስተውላለን፣ ኢቲ ፔን የሚል እና ኢትዮጵያ ሺፒንግ ላይንስ የሚል አለ። እዚህ ሪብራንድ ሲያደርግ ኢግኖር ያደረገው ምኑና ሰርቪስ እና ዲፓርትመንቱን የመለያየት ነገር፣ ዲስቲንጉሽ የማድረግ ሰርቪሱን የትኛው እንደሆነ ዲፓርትመንቱ የትኛው እንደሆነ መለያየት ችግር ተፈጥሮባቸዋል። በቃ መለየት አልቻሉም። ይሄ ነው ትልቅ ፕሮብለማቸው፣ ሰርቪሱንና ዲፓርትመንቱን የመለየት ችግር ገጥሟቸዋል ማለት ነው። ይህን ቢያሻሽሉት ሞር የተመረጠ ነው። ሌላኛው ኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ፣ መጀመሪያ ኢትዮጵያ ሬዲዮ ኤንድ ቴሌቪዥን ነበር፣ በኋላ ኢትዮጵያ ቴሌቪዥን፣ በኋላ ደግሞ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሎ እድገት ሲያድግ ማለት ነው፣ ወደ ብሮድካስቲንግ ሲያድግ የግድ ሪብራንድ ያስፈልገዋል ማለት ነው። ሎጎ ማሻሻል እንግዲህ ተመልከቱት፣ መጀመሪያ ላይ በቢጫው የኢቲቪ ጎጆ የሚመስለው ቤት ነበረ፣ በጣም በሰዎች ልብ ውስጥ የተቀመጠ በሰዎች አእምሮ ውስጥ ረጅም ጊዜ የምናስታውሳት ሎጎ ብትሆን ይቺ የመጀመሪያዋ ነች ማለት ነው። ይቺ የመጀመሪያዋ በኋላ ላይ ኢቢሲ ብሎ ሲያድግ ደግሞ ተመልከቱት፣ ኢቢሲ ብሎ በጣም ኦልዲስ በሆነ መልኩ ሼፕንና ቴክስትን ቀላቅሎ ኢምበለም ስታይል የሚባለውን ማለት ነው፣ ወይም ኦልዲስ ሎጎ ስታይል የሚባለውን ተጠቅሟል። እዚህ ጋር በጣም ኦልዲስ የሆነ ሎጎ ስታይል ነው። ሁለተኛ ሬክታንግል ነው የሚመስለው፣ በካሬ ውስጥ አላለፈም። ካሬ ውስጥ መቀመጥ አለበት አንድ ሎጎ ሲሰራ፣ ምክንያቱም ካሬ ውስጥ ከተቀመጠ እንደፈለግን ሮቴት ወይም እንደፈለግን መጠቀም እንድንችል ማለት ነው። ይሄ ገጥሞታል። ቀጥሎ ደግሞ ኢቲቪ ዜና፣ ኢቲቪ መዝናኛ፣ ኢቲቪ ቋንቋ እያለ ከፋፍሎታል ማለት ነው። ሶ አሁን ላይ ምን ተፈጥሯል? በሰዎች ዘንድ አንደኛ ኦሪጂናል ሎጎን አጥቷል፣ ሁለተኛ ደግሞ ሰውን ተወናብዷል። ምንድን ነው መዝናኛ፣ ኢቲቪ ዜና ምናምን የሚል ነገር ማለት ነው። ሶ ዘ ሪብራንዲንግ ኢግኖርስ አይደንቲቲ ኦፍ ኤ ካምፓኒ ሪጋርዲንግ ከለር ኤንድ ፎርም። ከለሩንም አጥቷል፣ ፎርሙንም አጥቷል። መጀመሪያ እንግዲህ አስቡ፣ አይደንቲቲውን ብራንዱን አጥቷል። ሪብራንድ ኢግኖር ሪብራንድ ሲያደርግ ሪብራንድ መደረግ አለበት አንድ ድርጅት የውስጥ ለውጥ ባመጣ ቁጥር። ግን ቅድም ነግራቸዋለሁ ናይክ እንዴት ሪብራንድ እያደረገ መጨረሻ ላይ ሞር ሲምፕል ሆኖ እንደመጣ፣ የኛ ግን ኢቲቪ ከች ከሲምፕሏ ሎጎ ተነስተን ወደ ኢቢሲ ሲያድግ ኢቢሲ ምን ያህል ኮምፕሌክስ እንዳደረግ ነው እዩት። ኢቲቪ ዜና መዝናኛ የሚሉት ነው ይዋቸው ምን ያህል እንትን እንደሆኑ ማለት ነው። ሶ እዚህ ጋር ኢግኖር ያደረግነው ወይም የረሳነው ነገር ምንድን ነው? ከለሩንም ፎርሙንም ጨምረን ሙሉ ለሙሉ አተነዋል ማለት ነው። እንደ ግራፊክስ የሎጎ ማሻሻያ ህግ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽን መጠነኛ ለውጥ ማሻሻያ ማድረግ ሲገባው ሙሉ ለሙሉ በሚባል ደረጃ የቀለምና የቅርጽ ለውጥ አድርጓል። ይህ አካሄድ ጠለቅ ያለ ጥናት ሳይወስድ የተሰራ ስለመሆኑ እሙን ነው። ምክንያቱም የድርጅቱን አነሳስ ጽንሰ ሀሳብ ሙሉ ለሙሉ ረስቶ ወደ ወይም ትቶ መጥቷልና፣ ስለዚህ ድርጅቱ አርማ ቀየረ እንጂ ማሻሻያ አደረገ አይቻልም አይባልምና ማለት ነው። እንግዲህ ሪብራንድ ከተባለ ማሻሻያ ነው ወይም ደግሞ ሊትል ሞዲፊኬሽን ጨመር ለማለት ነው እንጂ አርማ ቀየረ ሙሉ በሙሉ ከቀየርን አዲስ ለውጥ ሲኖር ወይም ደግሞ አዲስ ሎጎ ከሆነ ነው እንግዲህ አርማ የምንሰራለት ማለት ነው። ስለዚህ እንደ ግራፊክስ የሎጎ ማሻሻያ ህግ መሰረት ይህ አካሄድ ስህተት ነው። ነገር ግን
አርማ መቀየርና ማሻሻያ ማድረግ የተለያዩ ትርጉምና ይዘት አላቸው። ማለትም አርማ ሲቀየር ሙሉ ለሙሉ የይዘት እና የቀለማት ለውጥ ሲደረግ፣ ማሻሻያ ማድረግ ደግሞ ባለበት ማለትም የመጀመሪያ ፍሬ ሐሳቡን ወይም ኮንተንቱን ሳይለቅ ማሻሻያ ማድረግ መቻል ነው። ስለዚህም ከላይ የዘረዘርናቸውና ያየናቸው የኮካ ኮላ፣ የነ አፕል፣ ናይክ እና የፔፕሲ ጥሩ ምሳሌዎች መሆን ይችላሉ። እንግዲህ በባለፉት ኮርሳችን ላይ የተወሰነ ነገር ለማየት ሞክረናል። እዛ ላይ ምን ያህል ሪብራንድ እያደረጉ ሲሄዱ ጥሩ እንደሆኑ ማለት ነው። ሶ ኒው ሎጎ ኤንድ ሪብራንዲንግ አር ኖት ዘ ሴም፣ አንድ አይነት አይደሉም። አዲስ ሎጎ መስራትና ሪብራንድ ማድረግ ተመሳሳይ ወይም አንድ አይነት አይደለም ማለት ነው። ሌላኛው ኢትዮጵያ ኤሌክትሪክስ ዩቲሊቲ እንግዲህ ተመልክቱ፣ መጀመሪያ ኢትዮጵያን ኤሌክትሪክ ፓወር ኮርፖሬሽን ነበር፣ በኋላ ኢትዮጵያን ኤሌክትሪክ ፓወር ኢኢፒ ኬረር ኦፖርቹኒቲ ምናምን ብሎ መጣ። መጨረሻ ላይ ደግሞ የኢትዮጵያ ኤሌክትሪክ አገልግሎት ኢትዮጵያን ኤሌክትሪክ ዩቲሊቲ ብሎ መጣ ማለት ነው። መጀመሪያ ላይ ሎጎ ነበር፣ መጨረሻ ላይ ግን አይከን አድርጎ ይዞት መጣ። ዘ ሪብራንዲንግ ሪፕሌስ ዘ ሎጎ ዊዝ አይከንስ፣ በአይከን የቀየረው አይከን እንግዲህ ሲምፕል የሆነ ወይም ስፔሲፊክ ወይም ደግሞ አንድ ፍሬ ሀሳብ ብቻ ለመግለጽ የምንጠቀምበት ነው አይከን የምንለው። ቅድም ለመናገር ሞክሬያለሁ ማለት ነው። ሶ ጥሩ ኤግዛምፕል የሚሆኑ ተመልከቱ፣ እዚህ ጋር የመጀመሪያው ሎጎ ኮምፕሌክስ ከመሆኑ በዘለለ ሎጎ ነበረ። ቀጥሎም ደግሞ አይከንና እንትኑን ጨማምሮታል። አሁንም ቀጥሎም ያለው አይከን ነው። አይከን ማለት ሲምፕል ኦን ታርጌት፣ ሲምፕል የሆነ ዲዩቲ ወይም ስራ ለመስራት የምንጠቀምበት ነው ብለን ተነጋግረናል ቅድም ማለት ነው። ኢትዮጵያን ኮንስትራክሽን ወርክ ኮርፖሬሽን እዚህ ጋር ተመልከቱ፣ ኢሲሲ አይነት ነገር ሎጎ የሆነ ምርጅ የተደረገ ነገር አለው። እዚህ አካባቢ ሼፕ ለመስራት ሞክሯል። ከዛ ቀጥሎ ደግሞ ከውስጥ ኢኮሲኮ ኢሲ ደብሊው ሲ የሚል ተጽፎበታል። እንግዲህ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ኮምፕሌክስ የሆነ ሎጎ ነው እዚህ ጋር ይሰራለን ቀላቅሎታል። እና ዘ ሪብራንዲንግ ዩዝስ ኮምፕሊኬትድ ኤንድ ሚክስድ ሎጎ፣ ኮምፕሊኬትድ ነው ሚክስድ ነው ስታይል ዛት ኢዝ ሞኖግራም ኤንድ ወርድ ማርክ ሎጎ ስታይል። ሞኖግራም እና ወርድ ማርክ ሎጎ ስታይል የሚባለውን ለመጠቀም ሞክሯል። እንግዲህ ቅድም ኢቢሲ ላይ ለመናገር ሞክሬያለሁ። ኢቢሲ ሞኖግራም እና ወርድ ማርክ ሎጎ ስታይል ሁለቱም ቀላቅሎ ለመጠቀም ወይም ደግሞ ኢምበለም የሚባለውን ስታይል ስለያዘ ኦልዲስ ብለነዋል። ይሄኛውም ኦልዲስ ውስጥ የሚካተት ነው ማለት ነው። ሶ ኢት ኢዝ ኖት ሞደርን ሎጎ አይደለም ማለት ነው። ሶ ኮምፕሊኬትድ ነው ሚክስድ ሎጎ ስታይል ስለሆነ መቀየር ወይም ሪብራንድ ማድረግ ይጠበቅበታል ማለት ነው። ሌላኛው አግሪካልቸራል ቢዝነስ ኮርፖሬሽን ተመልከቱት፣ የኢትዮጵያ ግብርና ስራዎች ኮርፖሬሽን የሚለውን ተመልከቱ። ላማ አለች፣ ስንዴው አለ፣ ከዛ በታች ደግሞ የሆነ መስመር ሆኖ እዛ ውስጥ የሆነ በስድስት ማዕዘን ውስጥ አለ፣ መኪና አለ፣ ከታች ደግሞ የዋይ ቅርጽ የሚሰራ ሼፕ አለ፣ ከዛ ደግሞ የጊር ምልክት አለ። ተመልከቱት እንግዲህ ምን ምን እንደቀላቀለ። የኢትዮጵያ መከላከያ ሰራዊትንም እዩት፣ ጠመንጃ አለ፣ ክንፍ ያለው ነገር አለ፣ የኢፌዴሪ ሎጎ አለች መሀል ላይ፣ እንደገና ደግሞ ሳንጃ የሚመስለው ነገር አለ። እንደገና ከጀርባ ዙሪያው ደግሞ የአረንጓዴ እንትን ብሎ የቅጠል እንትን ያለበት አለ። ዜን ከታች ደግሞ አሁንም በድጋሚ የኢትዮጵያ ፍላግ ዊዝ ኢፌዴሪ ሎጎ የኢፌዴሪ ሎጎን ቅላ እንግዲህ ስንቴ እንደተደገመ እዚህ ጋር እዩት። ሁለቴ የኢፌዴሪ ሎጎ ተደጋግሟል፣ ከላይም ከታች ፍላጉ ላይም እዛ ጋር ማለት ነው። ምን ያክል ነገሮችን ከየቦታው ለቀምቀም አድርገው አምጥተው አጠረቃቅመው ውስጥ እንደከተቱት ማለት ነው። የኢትዮጵያ ነዳጅ ሚኒስቴር እዚህም ተመልከቱት፣ መዶሻው አለ፣ መቆፈሪያው አለ፣ ከታች ደግሞ ማዕድን የሚመስል በቅጠል ነገር አለ፣ ዘመናዊ ደግሞ ይሄ ትራክተር የሚመስል መቆፈሪያው አለ፣ ከመሀል ደግሞ ኢነርጂ የእሳት የሚመስል ነገር ጭረት ጭረት ያለው ነገር አለ፣ ከዛ ጊሮ አለ፣ ሰርክል አለ፣ እንደገና ደግሞ የራሳቸው ስም ደግሞ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ የማዕድን ነዳጅ ሚኒስቴር የሚል አለ፣ በእንግሊዝኛው ከታች መጻፍ አለ። ከዚህ አካባቢ ደግሞ የኢፌዴሪን ያችን እንደ ስታር ለመጠቀም ሞክሯል። ምን ያክል ኮምፕሌክስ እንደሆነ ተመልከቱት። ምን ያክል የኮሌክሽን ኦፍ አይከንስ የተለያዩ አይከኖችን እንግዲህ እዚህ ጋር ትራክተር መጠቀም አንድ ስራ ለመስራት ነው። መዶሻ እና መቆፈሪያ መጠቀም አንድ ስራ ለመስራት ነው። ይሄ ሁሉ አያስፈልግም። ምንድን ነው ነገሮችን ማቴሪያሎችን መለቃቀምና እንትን አንድ ሎጎ ውስጥ መክተት፣ ይሄ ሎጎ አይባልም። እስካሁን የምናያቸው እነዚህ ኖት ኤጉድ ሎጎ ሎጎ የሚባሉ አይደሉም። እነዚህ ኮሌክሽን ኦፍ ምንድን ነው የሚለው የኮሌክሽን ኦፍ አይከንስ ቱ ሪፕሬዘንት ዘ ሰርቪስ ኦፍ ወርክስ ኦፍ ኤ ካምፓኒ፣ የአንድ ካምፓኒ ሰርቪሱን ስራውን ነው እንጂ የሚገልጽ ሎጎ አይደለም፣ አይከን ነዋ። ምክንያቱም እዚህ ውስጥ ያሉት የተለያዩ አይከኖች ናቸው የመጡት። እዚህ ውስጥም ያሉት እንደዛው። እዚህ ውስጥም ተመልከቱ የተለያዩ ላማ አለች፣ ስንዴው አለ፣ የተለያዩ አይከኖች ናቸው።
በአጠቃላይ የኢትዮጵያ ማጆሪቲ ኦፍ ኢትዮጵያን ዩኒቨርሲቲስ ሎጎ ሁሉም ሎጎ መባል አይችሉም። የዛንን አካባቢ የሚገልጽ ኤንቫይሮንመንት የያዘ ተመልከቱ። እዚህ ጋር ጊራ አለ፣ ስንዴው አለ፣ ቴክስት አለ፣ ሙዚቃው ምልክቷ አለ፣ ምን አለ። ይሄ ሎጎ አይባልም። እንደው በእናታችሁ እንማር፣ እንወቅ። ሎጎ ከሼፖች በተለያዩ ቱሎች ቢውል ተደርጎ በሼፕ የሚሰራ አዳዲስ ወጣ ያለ ቅርጽ ነው እንጂ ነገሮችን እያመጣን የተለያዩ አይከኖችን እያመጣን አጠረቃቅመን የምንከት ከሆነ ይሄ ሎጎ አይባልም፣ ሰርቪስ ነው። የዛ አካባቢ አሁን ምሳሌ ወሎ ዩኒቨርሲቲ ላይ የሙዚቃ ምልክት አለ። የወሎ አካባቢ ሙዚቀኛ ነው፣ ሙዚቃ ያዳምጣል፣ ሙዚቃ ይወዳል። ያንን ነገር ለመግለጽ የተጠቀሙበት ነው። ግን ሎጎ ውስጥ እንደዚህ አይነት ነገር መካተት የለበትም። ይሁት መጽሐፍ አለ፣ ከመጽሐፉ ላይ ኮምፒውተር አለ፣ ይሄ ማይክሮስኮፕ አለ፣ እንደገና ደግሞ ፀሐይ የምትመስል ነገር አለች፣ ከመሀል ላይ ደግሞ ይሄ እሳት የሚነድ የሚመስል ነገር እውቀትን ለመግለጽ የተጠቀሙበት ነው። ግን እንደዛ አይደለም ሎጎ ሲሰራ። ሶ ኮሌክሽን ኦፍ አይከን ቱ ሪፕሬዘንት ሰርቪስ ኦፍ ወርክስ ኦፍ ካምፓኒ፣ የአንድ ካምፓኒ ሰርቪስ ወይም ደግሞ ስራውን ነው ለመግለጽ የምንጠቀምበት ነው እንጂ ትክክለኛ ሎጎ አሰራር አይደለም። ሶ ከዚህ ፕሬዘንቴሽን የምትከታተሉና የምታዩ ሰዎች ሎጎ ስትሰሩ ጥንቃቄ አድርጉ። ብዙ ትምህርትም ይወስዳችሁበታል ብዬ ስለማምን ማለት ነው። ሶ በሼፕ የሚፈጠር ነው ሎጎ የምንለው፣ በሼፖች ቀላቅለን የተለያዩ ሼፖችን አዲስ ወጣ ያለ ሼፕ ፈጥረ ነው እንጂ እና አብዛኞቹ የኢትዮጵያውያን እንዲህ ለኤግዛምፕል የወሎ ዩኒቨርሲቲ ያመጣትኝ እንጂ ሁሉም ዩኒቨርሲቲ ይዋቸው፣ ሁሉንም ዩኒቨርሲቲዎች በሚባል ደረጃ አንድ ጥሩ ሎጎ የላቸው። ሌላኛው ኢትዮጵያ ካልቸር ኤንድ ቱሪዝም ነው። ኢትዮጵያ ካልቸር ኤንድ ቱሪዝም ኢን አፕሮፕሪት ዩዝ ኦፍ ታይፖግራፊ ኤንድ ከለርስ ዛት አር ኖት ሲቲል ፎር ብራንድ አይደንቲቲ። ምንም ግልጽ ነው። አንደኛ ሎጎን ብናይ ሲምፕል አይደለም። አንድ ሎጎ ላይ እንደው ከበዛ ሁለት ቀለም ነው መጠቀም ያለብን፣ እንደው ማክሲመም የሚመከረው ማለት ነው። ህግ አይደለም ግን የሚመከረው። ኤግዛምፕል ጎግል እንዳትሉኝ ብቻ በኋላ ጎግል የተለያየ ከለር ስላለው ማለት ነው። ግን ይህን ተመልክቶ አረንጓዴ፣ ቢጫ፣ ቀይ የተቃቀፉ እንትኖች ነው፣ አንድነትን ለመፍጠር ነው። ጥሩ ነው። ግን ከጀርባ ያለው ደግሞ ያለው ከለር ኮምፕለመንት አይደለም፣ ተቃራኒ መሆን መቻል አለበት። እነዚህን የማይውጥ እዚህ ጋር ግን ተውጧል፣ ራሱም ተውጧል፣ በእነሱም ተውጧል። ሶ ቀለሙን ይውጣ። ስንት ቀለም ነው? አራት ከለር። ከዛ ታይ ደግሞ ኢትዮጵያ ላንድ ኦፍ ኦሪጂን ይላል። እዚህ ጋር ጠን ገለበጠና እንደ ኢ ተጠቀመ። ተን እንደ ኢት ት ነው እንጂ ተ ነው እንደሚሆነው ኢትዮጵያ ነው እንደሚባለው አይባልም። ኢትዮጵያ ለማለት ት ነው ወይም ማድረግ ያለባቸው። ኢንአፕሮፕሪየትስ ኦፍ ታይፖግራፊ፣ ታይፖግራፊን ባልሆነ እንትን ውስጥ ነው የከተቱት። ይሄ ክሬቲቪቲ አይባልም። ፊደላትን ስለገለበጥንና እንደገና ትክክለኛ ፊደል እዚህ ጋር አንደኛ ባይሆን እንደው ት አርገዋት ኑሮ ጥሩ ነበር። ኢትዮጵያ ወይም ደግሞ ከዛ ኤች አይ ላይ ደግሞ አናቱ ላይ የሆነ ነገር ይሄኛውን ተመችቶኛል። አይ ላይ እዚህ ጋር መጠቀሙ ማለት ነው። ኦ ዜሮ ነው እዚህ ጋር የተጠቀሙት። ፒ ዜሮ ላይ አርገው የሆነ ሸፕ ፊልድ አርገውበታል። አይ ላይ ተመሳሳይ ተጠቅሙ። የአይ ተመችታኛለች፣ ችግር የለውም። ኢትዮጵያ ኤም እንደዛ። እዚህ ጋር አሁን ጠን አንደኛ መገለበጣቸው ትክክል አይደሉም። ራሱን ኤ መጠቀም ይችሉ ነበር። ተን ደግሞ ት ማድረግ ይችሉ ነበረ። እንግዲህ አስቡት እና ኢን አፕሮፕሪት ዩዝ ኦፍ ታይፖግራፊ ከለር እንግዲህ ለዚህ ድርጅታቸው ልክ እንዳልሆነ እኛ ነግረናቸዋል። እዚህ ጋር ቱቶራል እኔ ሰርቼላቸዋል። ይዩት ምን ማድረግ ይጠቀም ይችላሉ። አሁን እነሱ ብልጥ ከሆኑ ይህን ቱቶራል ያዩ ሰዎች ሎጓችን ልክ አይደለም፣ ሪብራንድ ያስፈልገዋል ብለው እንደገና ማሻሻል እንደገና ማሻሻል ሪብራንድ ሲያደርጉ መቅረት ያለባቸውን ነገሮች አስወግደው የኦሪጂናል ሀሳቡን ፍሬ ሀሳቡን ሳይለቁ ሪብራንድ ማድረግ ይችላሉ ማለት ነው። ይሄ መጠቀም መቻል አለባችሁ። ይህን ቱቶሪያል የምታዩ ድርጅቶች በዚሁ አጋጣሚ ካያችሁት ተጠቀሙበት። ሌላኛው ኢትዮጵያ ሮድ አውቶሪቲ አሁን ላይ ሞዲፋይ ያደረጉት ይመስለኛል። አይ አም ኖት ሹር በት ኢት ኒድስ ሪብራንዲንግ ዛት ዩዝስ ከረንት ትሬንድስ ኤንድ ስትራክቸር ኦፍ ካምፓኒ። ሪብራንድ ያስፈልገዋል። ከለር እዚህ ጋር ያለው ከለር በቢጫው ላይ ያለው ጥቁር እና የምስሉ ምናምን ነገር ተውጧል እና ኮምፕለመንት የሆነ ከለር ቢጠቀሙ ለማሳሰብ እወዳለኝ። ሶ ትንሽ ሞዲፊኬሽን ቢጨምሩበት ተቃራኒ ነገሮች ማለት ነው ቢሆንበት፣ ሁለቱም ተውጧል ለህትመት ለመልስ ስለማይመች ማለት ነው። ኮርሳችን ለማጠቃለል ያህል እንግዲህ ሎጎ ለመስራት ሶፍትዌሮችን መምረጥ አለብን እና የትኛውን ሶፍትዌር ብንጠቀም ጥሩ ነው፣ ሎጎ ስንሰራ የትኛውን ሶፍትዌር ተጠቅመን እንስራ እና ምንድን ነው ስለ ሎጎ እንትን ለመስራት ወይም ደግሞ ሱዊቴብል ሶፍትዌርስ ፎር ግራፊክስ ዲዛይን በሚለው ኮርሴ ላይ ወይም ደግሞ ቱቶሪያል ላይ አለላችሁ። ከታች ከዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ። ለሶፍትዌር ማለት ለግራፊክ ዲዛይን ይጠቅማሉ ብለን
የሚጠቅሙትን ሶፍትዌሮች የትኞቹ ናቸው የሚል ቲቶሪያል ተዘጋጃለላችሁ። እሱንም ከፍታችሁ ማየት ትችላላችሁ። እዛ ውስጥ ላይ አዶቢ ኢሉስትሬተር ለሎጎ ዲዛይን ሞር የተመረጠ ነው፣ ሞር ሲዩቴብል ነው ብዬ ለማቅረብ ሞክሬያለሁ። እዛ ላይ ለማየት ሞክሩ። ተጨማሪ ከአዶቢ ኢሉስትሬተር ቀጥሎ ተጨማሪ ሶፍትዌሮችን መጠቀም እንድንችል እዛ ጋር አዘጋጅቼላችኋል ማለት ነው። አዶቢ ኢሉስትሬተር ሎጎ ለመስራት ሞር የተመረጠ ነው፣ ምክንያቱም ቬክተር ቤዝድ ሶፍትዌር ስለሆነ ማለት ነው። ሎጎ ለመስራት፣ ብራንዲንግ ለመስራት፣ ኢሉስትሬሽን ለመስራት፣ ማፕስ፣ ቴክስት ማኒፕሌሽንስ፣ ኢንፎግራፊክስ፣ ፓተርንስ፣ ዌብ አይከንስ፣ እነዚህ ለመስራት አዶቢ ኢሉስትሬተር ሞር የተመረጠ ነው። ከአዶቢ ኢሉስትሬተር በተጨማሪ ኮሬል ድሮን፣ ግራፊክ ዲዛይነር፣ ቪክትስ ኤዲተር፣ ስኬች፣ አፊኒቲ ዲዛይነር፣ ኢንስኬፕ፣ ቪክትዘር፣ እነዚህን ብንጠቀም ቬክተሮች ስለሆኑ ሁሉም ጥራታቸው ወይም ሪዞሉሽን ኢንዲፐንዳንት ስለሆኑ ሎጎ ለመስራት እነዚህን ሶፍትዌሮች ብትጠቀሙ ሞር እየተመረጠ ነው። ከዛ ውጭ ግን አደራ ልላችሁ የሚፈልገው ፎቶሾፕ ስለቻላችሁ ፎቶሾፕ ላይ ለመስራት አትሞክሩ ሎጎ። ምክንያቱም ፎቶሾፕ ፎቶ ኤዲት ማድረጊያ ሶፍትዌር ነው፣ ኤዲቲንግ ሶፍትዌር እንጂ ሎጎ ዲዛይኒንግ ሶፍትዌር ስላልሆነ። ምክንያቱም ቬክተር ቤዝድ ሶፍትዌር አይደለም እሱ፣ ሪዞሉሽን ዲፐንዳንት ነው፣ ጥገኛ ነው። ሶ ራስተር ኢሜጅ ይባላል ፎቶሾፕ ላይ፣ ለመስራት አትሞክሩ እሱን። በዛሬው የነበረን ትምህርታችን ወይም ደግሞ ኮርስ ይህንን ይመስላል ማለት ነው። ሎጎ ከአይከን በምን ይለያል፣ አይከንስ ምንድን ነው የሚሉ ነገሮች ለማየት ሞክረናል። እንደገና ደግሞ ኢትዮጵያውያንስ ሎጎ ስንሰራ የምንፈጥራቸው ችግሮች ምን ምን ናቸው የሚሉት ለማየት ሞክረናል። ለምሳሌ የሚያክሉም ደግሞ ሎጎችን ኢትዮጵያ ውስጥ ያሉ ሎጎችን ለምሳሌ ያክል የተወሰኑትን ቀንጨብ ቀንጨብ አድርገን አንድ አምስት ወይም ስድስት አካባቢ ያሉን ለማየት ሞክረናል። ሪብራንድ እንዴት ማድረግ እንዳለባቸው ያለባቸውን ችግር ለማየት ሞክረናል። ይሄ ማለት እነዚህን ብቻ የሚገልጽ አይደለም። እያንዳንዳችን በየቤታችን ያለውን ድርጅታችንን እንይ። እያንዳንዳችን ጋር ያለብንን ሎጎ ለማየት እና ለመቅረፍ እንሞክር፣ ሁላችንም ማለት ነው። ምክንያቱም ሎጎ ስንሰራ ያሉብን ችግሮች ከየት የመነጩ ናቸው የሚሉትን ለማየት ስለሞከርን እና ለማየት ስለቻልን ማለት ነው። ሶ የዛሬው ቱቶሪያላችን ይህን ይመስል ነበር። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እኔን እንግዲህ ለማበረታታት ፕሊዝ ከቻላችሁ ሰብስክራይብ፣ ላይክ፣ ሼር አድርጉልኝ። ላይክ ምንም የሚጎዳ ነገር ስለሌለው ማለት ነው እና ላይክ በማድረግ እኔን እንድታግዙኝ ከወዲሁ በትህትና ጠይቃችኋለሁ ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። ክበሩልኝ።